ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጅግ ተቃሚ ምክሮችና ተመክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት ሰላም እንደናችሁ የከፍቲው ባደማጭ ተመልካች ቤተሰቦቼ ሰላምታይ በያላችሁበት ሁሉ ከናንተ ጋር ይሁን። የዛሬው መረጃ እንግዲህ ብዙዎቻችሁ መስማት የምትፈልጉትን የምንዛሬ መረጃ ነው ምነግራችሁ። በተለይ ምንዛሬ ከመንግስት በብላክ ማርኬት የሚመነዝሩ ሰዎች ላይ የባንክ እገዳ ልበል እንደዛ ነው የሚባለው። በሳምንት ውስጥ ለአምስት ሰዎች ብቻ ነው የገንዘብ ትራንስፈር ማድረግ የሚቻለው የሚል መረጃ ከመጣ ጀምሮ በብላክ ማርኬት ላይ ያለው የምንዛሬ ዋጋ መቀዛቀዝ ታይቶበታል። ሰውም ወደዛ የመመንዘር ፍላጎቱም እንደቀነሰ በውስጥ የሚደርሱ መረጃዎች ያሳያሉ። ያንን ተከትሎ በባንክ ያለው የምንዛሬ መረጃ ታዳ ብዙዎቻችሁ መስማት የምትፈልጉት መረጃ እንደሆነ በኮመንታችሁ ላይ ለማየት ሞክሬያለሁ። ስለዚህ የሳምንቱን የምንዛሬ ዋጋ በኢትዮጵያ ውስጥ እንዴት ነው የሚለውን ነገር እንመለከታለን። አጠቃላይ ስንመለከተው በባንክ ያለው የምንዛሬ መረጃ ምንዛሬው ከመቀነስ ይልቅ እየጨመረ ነው የሚያሳየው። ቁጥሮቹም ያሳዩት እንደዛ ነው። ከጊዜ ወደ ጊዜ የምንዛሬ ዋጋ በጣም እየጨመረ ነው። ባንዶር ውስጥ ያለው የጭማሬ መጠን ራሱ በባለሙያዎች ሲጠና 28.7% ጭማሬ ያደርጓል በኢኮኖሚ ውስጥ። ይሄ ደግሞ ኢኮኖሚ ላይ የሚያሳደረው ተጽዕኖ ያው ምን ያህል ሊሆን እንደሚችል የሚታሰብ ነው። ያም ሆነ ይህ ግን የተወሰኑ ሀገራትን የምንዛሬ መረጃዎችን ይዤ ቀርብ ያለው በብዛት ኢትዮጵያውያን ይገኙባቸዋል ተብሎ የሚታሰቡ ሀገራትን መረጃ ነው ያመጣሁት። የዶላር፣ የፓውንድ ስተርሊንግ፣ የአውስትራሊያ ዶላርን፣ የዩሮ፣ የካናዳ ዶላር፣ የሳውዲ ሪያል፣ የዩናይትድ አረብ ኤምሬት ድራምን፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማር ዲናር፣ የኳታር ሪያል፣ የጆርዳን ገንዘብ፣ የደቡብ አፍሪካ ገንዘብና የቻይናን የነን በተመለከተ መረጃዎችን እሰጣቸዋለሁ። እንግዲህ በቀደም ተከተላቸው እንደምጠራላቸው በ1 ዶላር እና በ100 ዶላር ያለውን ልዩነት ወደ ኢትዮጵያ ብር እየቀየርኩኝ እነግራቸዋለሁ። እንድትከታተሉኝ ነው መጋብዛቸው። መረጃውን ለሌሎች እንዲደርሳቸው ሼር ብታደርጉት እነሱም ይጠቀማሉ፣ እኔም ብዙ ተመልካች ጋር እንድደርስ ምክንያት ተሆኑኛላችሁ። ስለዚህ ቪዲዮን ሼር አድርጉ። አዲስ የገባችሁ የከፍቲው ተመልካቾች ካላችሁም እናንተም ቻናሉን ሊጠቅማችሁ ስለሚችል ሰብስክራይብ አድርጉት። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁም የደውል ምልክቱን ተጫኑ። በማዘጋጃቸው ቪዲዮዎች ጋር ተያያዥ ጥያቄዎች ካላችሁም ደግሞ በኮሜንት ላይ አስተያየታችሁን ጻፉልኝ። ካልሆነም ደግሞ በ0953 98 88 21 ላይ በዋትስአፕ ላይ ልደውሉልኝ ትችላላችሁ፣ በሱ ልታገኙኝ ትችላላችሁ። ይሄም የማይመቻችሁ ካላችሁ ደግሞ በቀጥታ በሜሴንጀር ከፍቲዩብ ብላችሁ ሰርች አድርጋችሁ ሜሴንጀር ላይ ልደውሉልኝ ትችላላችሁ፣ መልእክቶቻችሁንም በዛ ልታገኙኝ ትችላላችሁ። የዋትስአፕ ቁጥሬ 251 ፕላስ አለው ከፊት 953 98 88 21። በእነዚህ ስልክ ቁጥሮች ደውላችሁ ልታገኙኝ ትችላላችሁ። ለእናንተ ስል ያወጣሁት አዲስ ስልክ መስመር ነው። በዚህ መገናኘት እንችላለን። ወደ መረጃው እንለፍ። የመጀመሪያው እንግዲህ ዓለም አቀፍ መገበያያ ገንዘብ የሆነው የዶላርን ነው የምንመለከተው። አንዱ ዶላር ወደ ኢትዮጵያ ብር ሲቀየር 39 ብር ከ43 ሳንቲም ሆኗል። ይህም ወደ 100 ሲንቀይረው 3943 ብር ሆኗል። ከፍተኛ ጭማሬ ማሳየቱን እዚህ ላይ እንመለከታለን። የፓውንድ ስተርሊንግን ስንመለከት አንዱ የፓውንድ ስተርሊንግ ወደ ኢትዮጵያ ብር ሲቀየር በ53 ብር ከ90 ሳንቲም
እየተመነዘረ ይገኛል። ወደ 100ኛ ስናስገባው ደግሞ 5390 ብር ሆኖ ይቀየራል። የስዊዝ ፍራንክን ስንመለከት 44 ብር ከ32 ሳንቲም ሆኗል። አንዱ 100 ደግሞ 4432 ብር ሆኖ እየተመነዘረ ይገኛል። የአውስትራሊያ ዶላርን ስንመለከት የአውስትራሊያ ዶላር አንዱ በ30 ብር ከ02 ሳንቲም ሲሆን 100 ደግሞ በ3002 ብር እየተመነዘረ ይገኛል። ዩሮን እንመለከታለን። በዩሮ ዞን የምትገኙ ኢትዮጵያውያን መገበያያው ዩሮ እንደሆነ ታውቃላችሁ። አንድ ዩሮ በ47 ብር ከ75 ሳንቲም እየተመነዘረ ሲገኝ 100 በ4775 ብር ይመነዘራል። እዚህ አካባቢ ያላችሁ ኢትዮጵያውያን በባንክ ያው ብትመነዝሩ ምንዛሬ ቆንጆ እንደሆነ መረጃው ያሳያል ማለት ነው። ሌላው ደግሞ ምንመለከተው የካናዳ ዶላርን ነው። ካናዳ አንዱ በ30 ብር ከ67 ሳንቲም ሲመነዘር 100 ደግሞ በ3067 ብር እየተመነዘረ ይገኛል። ወደ መካከለኛው ምስራቅ ወደ መካከለኛው አገራት ስናልፍ ደግሞ ሳውዲ አረቢያን ነው የምናገኘው። የሳውዲ ሪያልን በ10 ብር ከ51 ሳንቲም ሆኗል። በታሪኩ ለመጀመሪያ ጊዜ ነው 10 ብርን የተሻገረው። በብዛት በ9 ብር ውስጥ መካከል ነበር የቆየው። አሁን ተሻግሮ 10 ብር ከ51 ሳንቲም ሆኗል። 100 ደግሞ 1051 ብር ሆኗል። የዩናይትድ አረብ ኤምሬትን እንመለከታለን። በተለይ ዱባይ የምትመላለሱ ነጋዴዎችም ልትሆኑ ትችላላችሁ። በብዛት እናንተ ይህን መረጃ ትፈልጉታላችሁ። ዩናይትድ አረብ ኤምሬት አንዱ በ10 ብር ከ73 ሳንቲም ሆኗል። 100 ደግሞ 1073 ብር ሆኗል። የዓለማችን ትልቁ ገንዘብ ማለት እንችላለን አሁንም እንጠራው ገንዘብ የኩዌት ዲናር ነው። ኩዌት ዲናር እንግዲህ በዓለማችን ተፈላጊነቱ በዛው ልክ ከፍ ያለ ገንዘብ ነው። አንዱ በ129 ብር ከ31 ሳንቲም ሲመነዘር 100 ደግሞ በ12931 ብር እየተመነዘረ ይገኛል። የዚህን ያክል የዋጋ ልዩነት ያለው ትልቅ ገንዘብ ነው ወይም ካረንሲ ነው ብለን መጥራት እንችላለን። ባህሬንን እንመለከታለን። ከኩዌት ትንሽ ዝቅ ይላል ግን እሱም ዋጋው ከፍተኛ ነው። አንዱ የባህሬን ገንዘብ 103 ብር ከ50 ሳንቲም ሲሆን 100 ደግሞ 10350 ብር ሆኗል። በተመሳሳይም ኦማር የኦማርን ሪያልን ስንመለከት አንዱ በ101 ብር ከ64 ሳንቲም ሲመነዘር 100 ደግሞ በ10164 ብር እየተመነዘረ ይገኛል። ያው መረጃውን ቶሎ ቶሎ ልንገራችሁ ብዬ ነው እየፈጠንኩ ያለሁት። ምናልባት እየፈጠንኩባችሁ ከሆነ ግን ቪዲዮ ላይቭ ላይ ያለ ከሆነ ላይቭውን ሲጨርስ እንደገና ገብታችሁ ማየት ትችላላችሁ። ወደ በኋላ ላይ መለስ ብላችሁ መጎብኘት ትችላላችሁ። የኳታር ሪያልን እንመልከት። የኳታር ሪያልም በታሪኩ ለመጀመሪያ ጊዜ ወደ 10 ብር ተጠግቷል። 10 ብር ከ68 ሳንቲም ሆኖ እየተመነዘረ ይገኛል። 100 ደግሞ 1068 ብር ሆኗል ማለት ነው። የጆርዳንን ገንዘብ ነው ቀጥለን የምናየው። የጆርዳን ገንዘብ በ55 ብር ከ35 ሳንቲም ሲመነዘር በ5535 ብር 100 እየተመነዘረ ይገኛል። ዛሬ በከፍትዩብ ታሪክ ለመጀመሪያ ጊዜ ማቀርብላችሁ የደቡብ አፍሪካን እና የቻይናን የንን ነው የምንመለከተው። የደቡብ አፍሪካው አንዱ በ2 ብር ከ59 ሳንቲም እየተመነዘረ ነው። 100 ደግሞ በ259 ብር እየተመነዘረ ነው። የቻይና የን አንዱ በ6 ብር ከ09 ሳንቲም ሲመነዘር 100 ደግሞ በ609 ብር ከ80 ሳንቲም እየተመነዘረ ይገኛል ማለት ነው።
ከዚህ ቀደም እንደነገርኳችሁ የትኛውም የውጭ ሀገር ገንዘብ በዶላር ነው ተቀይሮ ሀገር ውስጥ የሚገባው። ሁሉም ገንዘብ ፓውንድም በሉት የስዊስ ፍራንክም በሉት አውስትራሊያ ዩሮ ካናዳ የሳውዲ ሪያል ዩናይትድ አረብ ኤምሬት ኩዌት ዲናር ባህሬን ዲናር ኦማን ሪያል ኳታር ሪያል ጆርዳን ሳውዝ አፍሪካ እና የቻይና ገንዘቦች በሙሉ ሀገር ቤት ገብተው ወደ ባንክ ገብተው ሲቀየሩ ወደ ዶላር ነው የሚቀየረው። ትልልቅ ገንዘቦች አሁን ምንዛሪያቸው ከዶላር በላይ የሆኑ ገንዘቦች ወደ ዶላር ሲቀየሩ በርከት ይላሉ። ምንዛሪያቸው ከዶላር አቅም በታች ከሆኑ ደግሞ ወደ ዶላር ሲቀየሩ በፊት ከነበራቸው ቁጥር ዝቅ ይላሉ። ያ ማለት የትኛውም ገንዘብ የዶላርን የመግዛት አቅምን መሰረት አድርጎ እንዲመነዘር ይደረጋል ማለት ነው። ለምሳሌ የኩዌትና ከዶላር ዶላር ያንሳል። ስለዚህ የኩዌት ገንዘብ ወደ ዶላር ሲቀየር ብዙ ዶላሮች ይሆናሉ ማለት ነው። ገብቷቸዋል አይደለ? ልክ እንደዛ ነው። የባህሬንም በተመሳሳይ፣ የኦማንም በተመሳሳይ፣ የጆርዳንም በተመሳሳይ። እንደውም የጆርዳን ወደ ዩሮ ቢቀየር ራሱ የጆርዳን ይበልጠዋል። ግልጽ ነው። ለምሳሌ የሳውዝ አፍሪካን ገንዘብን ወደ ዶላር ብትቀይሩት በጣም ትንሽ ቁጥር ነው የሚሆነው። ስለዚህ ማንኛውም ገንዘብ ወደ ዶላር ነው የሚቀየረው። ፓውንድም ዩሮም ማናቸውም በባንክ ሲመነዘሩ መጀመሪያ ፓውንድ ያለውን ዋጋ ይታያል። ያንን ዋጋ ወደ ዶላር ይቀየራል። ከዛ ዶላሩን ደግሞ ወደ ብር ይቀየራል። ፓውንዱ ወይም ዩሮ ወደ ብር የሚቀየርበት መጠንና ከዛ ወደ ዶላር ተቀይሮ ዶላሩ ወደ ብር የሚቀየርበት በገንዘብ መጠን ሲመለከት ልዩነቱ በጣም ትንሽ ነው። በጣም ትንሽ በ0.00 ምናምን ነው። እሱም ላይኖር ይችላል። ስለዚህ ያን ያክል ስጋት አይግባችሁ። የብላክ ማርኬት ጋርም በተመሳሳይ ነው። ዶላር እና ፓውንድ እኩል አይመነዘሩም። ፓውንድ እና የኩዌት ዲናር እኩል አይመነዘሩም። ኩዌት ዲናር ይዛችሁ ስትመጡ በርከት ያለ ገንዘብ ይሰጧቸዋል። ገንዘቡን ካልኩሌት የሚያደርጉት ቅድም በነገርኳችሁ ከባንክ ጋር ባለው ልዩነት ጋር አስልተው ነው የሚነግሯችሁ። ይህንን እንድታውቁት ይፈልጋል ማለት ነው። ስለዚህ ይህንን መረጃ በደንብ እንድታሰሙ እፈልጋለሁኝ። አሁን ላይ በርካቶች በተለይ አረብ ሀገር የሚገኙ ኢትዮጵያውያን ዶላር በጣም እየወጣ ሲያዩ ብላክ ማርኬት ላይ ከዛሬ ነገ የተሻለ ነው በሚል ገንዘባቸውን ይዘው ነበረ። ሰሞነኛው መቀዛቀዝ አይተው ደግሞ ጉድ ሆነን የሚሉም አሉ። እንግዲህ የብላክ ማርኬቱ ነገር በዚህ ማስተላለፍ አልፈልግም፣ ግን እነሱን የተመለከተ አንድ መረጃ አለኝ። በሚቀጥለው ቪዲዮ እነግራቸዋለሁ የብላክ ማርኬት መቀዛቀዝ ወይም መደናገጥ ለምን እንደዚህ ሆነ፣ መንግስት የወሰደው እርምጃ አለ። በተለይ ደግሞ ወደ 66 የሚጠጉ የብላክ ማርኬት ምንዛሬዎችን አካውንት መንግስት እንዳይንቀሳቀስ አግዷል። ምን ያህል ገንዘብ ነው እነማን ናቸው የሚሉትን ዝርዝር መረጃ ወጥቷል። እሱን መረጃ በሚቀጥለው ትኩሱን አቀርብላችኋለሁ። ነገር ግን የምንዛሬያቸውን መጠን በዚህ ቻናል ላይ ማስተላለፍ አልፈልግም፣ ምክንያቱም ከፍትዩብ ህጋዊ መስመሮችን የሚከተል ዩቲዩብ ቻናል ነው። ይህንን ስል ለሌሎቻችሁን እየኮነንኩኝ አይደለም፣ እንደ ምርጫችሁ ነው። ያኛውን መጠቀም ትችላላችሁ፣ ይህንን መጠቀም ትችላላችሁ። እንደ መረጃ ግን ሁለቱም ስለሚያስፈልጋችሁ መረጃውን የህጋዊን ነግሬያችኋለሁ። የዛኛውን እንግዲህ በምታገኙበት መንገድ ልታገኙት ትችላላችሁ። ይህን ነው ልነግራችሁ ዛሬ የገባሁት። ስላደመጣችሁኝ አመሰግናለሁ። በቀጣይ ደግሞ ከዚህኛው በተጨማሪ ማለት ነው በተለይ በመካከለኛ ገቢ ያላችሁ ኢትዮጵያውያን በአሜሪካም በካናዳም በሌሎች የአውሮፓ ሀገራት የምትኖሩ የከፍ ተመልካቾች የጠየቃችሁኝ ነገር አለ። ምንድን ነው? የባንክ ሲስተምን ተጠቅሞ ብድር አግኝቶ ንብረት ማፍራት የሚቻልበት መንገድ አጣርተ ንገረኝ ብላችሁኛል። ወደ 3 የሚጠጉ ባንኮችን አጣርቻለሁኝ። የኢትዮጵያ ንግድ ባንክ፣ ዳሽን ባንክና ቡና ኢንተርናሽናል ባንክን
ኢትዮጵያ የሚገኙ ባንኮች ናቸው። የነዚህ ባንኮች ለዲያስፖራ የሚሰጡት የብድር ሲስተም ምንድነው የሚለውን እየሄድኩኝ በየቢሮአቸው ኢንተርቪው አድርጌ ያለው የቢያንስ አንድ አምስት ላድርገውና ለእናንተ አማራጭ እንዲሆናችሁ የነሱ መረጃ አንዴ ነግራችሁና የሌሎች መረጃ ደግሞ በሌላ ጊዜ አቀርብላችኋለሁ። ስለዚህ በተከታታይ ማቀርባቸው መረጃዎች እዚህ ላይ ትኩረት ስለሚያደርጉ በቅርቡ ጠብቁኝ ለማለት ነው። የዛሬው ግን ይሄንን ይመስላል። ስላደመጣችሁኝ ከልብ ነው ማመሰግነው። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ።